እንደ አህጉር በአፍሪካ ከ90% በላይ የሚሆነው መድኃኒትና የህክምና መሳሪያዎች አቅርቦት ከውጭ እንደሚገባ ጥናቶች ይጠቁማሉ። በኢትዮጵያም የፋርማሲውቲካል ኢንዱስትሪ ገበያ በየአመቱ እድገት የሚያሳይ ሲሆን በአሁኑ ወቅት የገበያ መጠኑም ከ1 ቢሊዮን ዶላር በላይ እንደሚሆን ይገመታል። ታዲያ ለዚሁ ከፍተኛ የውጭ ምንዛሬ ለሚጠይቀው የፋርማሲውቲካል ዘርፉ ኢትዮጵያ ትኩረት ሰጥታ ፖሊሲና ስትራቴጂ ቀርጻ እየሰራችበት ትገኛለች። በሀገሪቱ ከሚገኙ የመድኃኒት ማምረቻ ኢንዱስትሪዎች መካከል በኦሮሚያ ክልል ዱከም ከተማ የሚገኘው ሳንሸንግ ፋርማሲውቲካል ኢንዱስትሪ አንዱ ነው። ማዕከሉ 85 ሚሊዮን የሚጠጋ የአሜሪካን ዶላር መነሻ ካፒታል በመያዝ ነው የተመሰረተው። አሁን ላይ ማዕከሉ የተለያዩ መድኃኒቶችን እያመረተ ይገኛል። የመነሻ ካፒታሉ ወደ 85 ሚሊዮን ዩኤስዲ አካባቢ ነው። በነገራችን ላይ ያው የሶስት ፌዝ ፕሮጀክት ነው አሁን ያለነው፣ የመጀመሪያው ፌዝ ላይ ነን። ስለዚህ በቀጣይነት ተጨማሪ ሁለት ፌዞች ይኖሩታል ማለት ነው። በመጀመሪያው ፌዝ ላይ ያው እያመረትን የምንገኘው በእንክብል መልክ የሚወሰዱ መድኃኒቶች ወይም የሚዋጡ ወይም በካፕሱል መልክ የሚወሰዱ ወይም የሚዋጡ የምንላቸው፣ ሁለተኛ ደግሞ በደም ስር የሚሰጡ የምንሰጣቸው እንደነ ግሉኮስ አይነቶች ናቸው። ሶስተኛ በመርፌ ወይም ደግሞ በጡንቻ የሚሰጡ ናቸው። ስለዚህ በአጠቃላይ በምርት ስብጥር ስናየው ወደ 64 ምርቶች አሉ፣ በአይነት ማለት ነው አሉን። ኢትዮጵያ መሰል የሀገር ውስጥ የመድኃኒት ማምረቻ ማዕከላትን ማስፋፋቷ የውጭ ምንዛሬን ከማስቀረት ባለፈ ሌሎች ጠቀሜታዎችም አሉት። መድኃኒት ያው እንደሚታወቀው በጣም አስፈላጊ ግብዓት ከሚባሉ ለአንድ ሀገር አስፈላጊ ነገር ከሚባሉት ውስጥ ነው። ምክንያቱም ዓለም ላይ የሚፈጠረውን ነገር ያው መገመት አይቻልም። ከዚህ በፊት ለምሳሌ የኮቪድን ሁኔታ ማንሳት ይቻላል። ዓለም ላይ ብሎኬጅ ሊፈጠር ይችላል። ስለዚህ አንድ ሀገር ራሷን በመድኃኒት ማምረት መቻል አለባት ማለት ነው። ስለዚህ ኢትዮጵያ ውስጥ መመረቱ ከፎሬክስ ወይም ከውጭ ምንዛሬ ማስቀረት በተጨማሪ ለአንድ ሀገር እንደ ሉዓላዊነትም አድርገን ልንወስዱ እንችላለን ማለት ነው። ምክንያቱም መድኃኒት በጣም ኢሴንሻል ነገር አስፈላጊ ነገር ስለሆነ ማለት ነው። ይሄ እንዳለ ያው ከውጭ ግባት አንጻር አሁን እዚህ እስከ ከ20% እስከ 50% ቫሊዩ ነው አድ የምናደርገው። ስለዚህ ይህን ስናየው የውጭ ምንዛሬ በዚሁ መጠን ማስቀረት ይቻላል ሀገር ውስጥ ቢመረት ማለት ነው። ከዚሁ ባለፈ ሌሎች የመድኃኒት ማምረቻ ማዕከላት መድኃኒቶቹን ለህብረተሰቡ ተደራሽ ለማድረግ እየሰሩ ይገኛሉ። መድኃኒቶችን ጥራታቸውን በጠበቀ የሚያመርት ነው። የምናመርተው የመድኃኒት አይነቶች ሴፋሎስፖሪን አንቲባዮቲክ የሚባሉ የጸረ ተዋሳያን መድኃኒቶች በመርፌ፣ በሽሮፕ፣ በታብሌት እና እንደዚሁም በካፕሱል አይነት አራት አይነት መድኃኒቶች እንደምናመርተው በዚህ ፋብሪካ እንግዲህ የታቀደው ወደ 32 አይተሞችን ለማምረት ነው። በአሁኑ ጊዜ ወደ 10 መድኃኒቶችን አምርተን ወደ ገበያ ወጥተናል። በዚሁ በህክምና ግብዓት ማምረት ላይ የተሰማሩትና የዘርፉ ማዕከላትን ለማጠናከር ያለመ ኤግዚቢሽን ከሰኔ 15 እስከ ሰኔ 20 2016 ዓ.ም ጤናችን በምርታችን በሚል መሪ ሀሳብ በአዲስ አበባ ሚሊኒየም ማዕከል ኤግዚቢሽን ያካሂዳል። ኤግዚቢሽኑን ጤና ሚኒስቴር ከኢትዮጵያ መድኃኒትና የህክምና መገልገያ አምራች ኢንዱስትሪዎች ዘርፍ ማህበራት ጋር በመተባበር እንደሚከውን የጤና ሚኒስቴር መረጃ ያመላክታል። እየተከታተላችሁ የምትገኙት የጤና ይስጥልኝ ኢትዮጵያ ዝግጅታችን ነው። በጤና ይስጥልኝ ኢትዮጵያ ዝግጅታችን የምዕራፍ አንድ ዝግጅት የሆኑትን እስካሁን እየተከታተላችሁ ትገኛላችሁ። አሁንም በተከታተላችሁት ጉዳይ ላይ እንግዳ ጋብዘን ደግሞ ስለ መድኃኒትና ሕክምና ጉዳዮች ላይ መረጃ ሊያደርሱን በዚህ ጉዳይ ላይ እንግዳ ጋብዘናል። እንግዳችን የጤና ሚኒስቴር ዴኤታ የሆኑት ፍሬህይወት አበበ ናቸው። ጤና ይስጥልኝ። እንኳን ደህና መጣ። እንኳን ደህና ቆያችሁ። ወደ መጀመሪያ ጥያቄያችን ስናልፍ እስካሁን የሀገሪቱ የመድኃኒት አቅርቦት ለመሸፈን ከፍተኛ የውጭ ምንዛሬ ፈሰስ ይደረጋል። ይህንን የውጭ ምንዛሬ ተኪ የሆኑ ምርቶችን በሀገር ውስጥ ማምረት በሚል እየተሰራ ይገኛል። ይህን እየተሰራ የሚገኘው የማበረታታት ሂደቱ ምን ይመስላል የሚለውን እስቲ መልስ። በጣም አመሰግናለሁ። ያው የሀገር ውስጥ ምርትን ተደራሽ ከማድረግ አንጻር ትልቁ የሀገርን ደህንነት ከማረጋገጥ ጥራት ያለው የጤና አገልግሎት ተደራሽ ከማድረግ እና የሀገር ኢኮኖሚ ዘላቂ እድገት ከማምጣት አንጻር ያለው ፋይዳ በጣም ትልቅ ስለሆነ ይህን ዘርፍን በልዩ ሁኔታ ማበረታታትና ውጤታማነቱን ማሳደግ ትልቅ የመንግስት ትኩረት ነው። ልክ እንደ ሌሎች አምራች ኢንዱስትሪዎች በዚህ ዘርፍ ላይ እንግዲህ ትልቁ መነሻችን ጠንካራ ፖሊሲ እንዲኖረን ማድረግ ነው። ከዛ አንጻር እንግዲህ በ1994 የነበረ የወጣውን የአምራች ኢንዱስትሪ ፖሊሲ በአዲሱ በቅርብ ዓመት እንግዲህ ባለፈው ዓመት ላይ
በአዲሱ ተከልሶ የአምራች ኢንዱስትሪውን ይበልጥ ተሳታፊና ተወዳዳሪ ማድረግ የሚያስችል የፖሊሲ አቅጣጫዎች ናቸው ተካተው የጸደቁት። ከዚህም ባለፈ ደግሞ በዚህ አንድ ወር ውስጥ የጸደቀው የጤና ፖሊሲያችን መከላከልና አክሞ ማዳን መሰረት ያደረገ በተለይም ደግሞ የሀገር ውስጥ ምርትን ማበረታታትና የሀገር በቀል የሕክምና እውቀቶችን ማሳደግን መሰረት ያደረጉ የፖሊሲ አቅጣጫዎች አሉን። እነዚህ ፖሊሲ አቅጣጫዎችን መሰረት አድርገን ለእነዚህ ዘርፍ የሚሰጡ ማበረታቻዎች አንደኛ ለዘርፉ አምራች መሰረተ ልማት አቅርቦትን ማሻሻል የሚቻልበት የፖሊሲ አቅጣጫዎች በግልጽ የተቀመጡ መሆኑ፣ ከዚህ ባለፈ ደግሞ ዘርፉ ተወዳዳሪ ሆኖ እንዲገኝ የሚመረቱ ምርቶች ጥራት ባለው ልኩ መመረታቸውን የምንቆጣጠርበት ተቆጣጣሪ ተቋሞቻችን ሪፎርም ማድረግ ማጠናከር፣ በሰው ኃይል በአደረጃጀትና በቴክኖሎጂ ማጠናከር ያስፈልጋል። ሶስተኛ ደግሞ የኢንሴንቲቫይዝ ማድረግ ማበረታቻ የተለያዩ የኢንሴንቲቭ መካኒዝሞችን ዲዛይን ማድረግ ነው። እንግዲህ የማበረታቻ ስልቶች ውስጥ አድርገን እየተሰራ ያለው እንደ ሀገር። ከዚህ አንጻር እንግዲህ ሰፋ ያለ ውጤት እያየን ነው ያለን። የሚቀርቡን ተግዳሮቶችም አሉ፣ ግን ደግሞ በተለይም ደግሞ በደንብ ከማበረታታ አንጻር እንደ ሀገር ትልቅ ሌሎች አፍሪካ ሀገራትም ተሞክሮ መሆን የሚችል ራሱን የቻለ ለዚህ ዘርፍ ምቹ የሆነ የማምረቻ ኢንዱስትሪ ፓርክ የቅሊንጦ ኢንዱስትሪ ፓርክ ለዚህ ዘርፍ ብቻ ተብሎ እንደ ሀገር መመቻቸቱ አንዱ ለዘርፉ መንግስት የሰጠውን ትኩረት ያሳያል። ይህን ተከትሎ በሀገራችን ውስጥ ያለው ዘርፉን ሊያበረታታ የሚችል የተለያዩ መሰረተ ልማት እንደ መንገድ፣ ኤሌክትሪክሲቲ እና ደግሞ የአየር መንገዳችን ጭምር በኮቪድ ጊዜ ያየነውን በአፍሪካና በተለያዩ ሀገራት አቅርቦትን ተደራሽ ከማድረግ አንጻር ያለው ሚና በጣም ትልቅ ስለሆነ እሱም ጭምር አንዱ የምናበረታታበት ነው። ሌላውም ደግሞ ወደ ምርት የገቡትን የተለያዩ የታክስ ኤግዛምት ማድረግ ዲዩቲ ፍሪ እቃዎችን ለዚህ ምርት የሚያገለግሉ ግብአቶችን እንዲያስገቡ የማድረግ ገበያ ውስጥ ተወዳዳሪ ሲሆን ደግሞ ከሌላ ከውጭ ኢምፖርት ከምናደርጋቸው ራሱን የቻለ የፋይናንሻል ልዩነትን 25% ያህል የፋይናንሻል ድጋፍ እንዲኖራቸው ማድረግ መቻላችን አንዱ ዘርፉ የበለጠ ተበረታተው ውጤታማ እንዲሆን ማድረግ የምንችልበት ሁኔታ ነው እየተሰራ ያለው እንደ ሀገር ማለት ነው። ቀደም ሲል የተጠቀሱት ማበረታቻዎች እንዳል ሆኖ ኢቲቪ ቀደም ሲል የሰራውን ዘገባ ለመስራት ያደረጋቸው ቅኝቶች ነበሩ። በእነዚያ ቅኝቶቹ የመድኃኒት አምራች ፋብሪካዎች የግብአት እጥረቶች እንዲሁም ደግሞ ምርቶችን ለማምረት የሚያስችሉ ሁኔታዎች ላይ ችግር እንዳጋጠማቸው ለመመልከት ችሏል። እንደው ከዚህ አንጻር በሀገር ውስጥ ምርቶችን ማምረት በርካታ ነገሮችን ይቀርፋል። የመድኃኒት ዋጋ እንደሚታወቀው ውድ ከመሆኑ አንጻር በሀገር ውስጥ የሚመርቱ ምርቶችን ማምረት ከተቻለ ነገሮችን ማስተካከል መቀነስ የሚቻልባቸው ሁኔታዎች ይፈጠራሉ እና እንደው ከዚህ አንጻር እነሱን የግብዓት እጥረቶቻቸውን ሌሎች ችግሮቻቸውንም ለመቅረፍ ምን እየሰራችሁ ነው? ትክክለኛ ጥያቄ ነው። ያው እንደ ሀገር 90% ያህል መድኃኒቱን ከውጭ ነው ኢምፖርት የምናደርገው። ኢትዮጵያን በተመሳሳይ እስከ ባለፈው አመት ድረስ 90% የሚበልጠውን መድኃኒት አቅርቦት እና የሕክምና መሳሪያ ከውጭ ነው ኢምፖርት የምናደርገው። እንግዲህ ይሄ ትልቁ መነሻው ኢምፖርት የምናደርግበት መነሻ ምርቱ የተለያዩ ለማምረት የተለያዩ ሮ ማቴሪያልስ ኢንፑት ግብዓት ይፈልጋሉ። እነዚህ ግብዓቶች ደግሞ እንግዲህ በብዛት ሀገራችን ውስጥ ስለማይመረቱ ከውጭ ሀገር ነው ኢምፖርት የምናደርገውና አሁን በሀገራችን ውስጥ ምርት ከሚያመርቱት ተደራጅተው ካሉት ውስጥ አሁን በአቅማቸው ልክ ከማምረት አንጻር ኢቭን ያሉን እስካሁን ድረስ ባለን ጥናት 25% ያህል አቅማቸውን ነው እያመረቱ ያሉትና ብዙ ተግዳሮቶች አሉባቸው። እየፈታን ያለ ነው። አንደኛው ከውጭ ኢምፖርት በሚያደርጉበት ጊዜ አብዛኛው ሮ ማቴሪያል አገር ውስጥ ለማይመረት የውጭ ምንዛሬ ያስፈልጋቸዋል። ስለዚህ ይሄ በልዩ ሁኔታ መደገፍ አለበት ተብሎ ባለፈው ዓመት በመንግስት ልዩ መመሪያ ወጥቶለት ከውጭ እነዚህ ግብአቶችን በሚያመጡበት ሰዓት እስከ 55% ያህል የውጭ ምንዛሬ በልዩ ሁኔታ እንዲያገኙ አንዱ ባለፈው ዓመት በገንዘብ ሚኒስቴርና ጤና ሚኒስቴር አብሮ በመሆን አዲስ የወጣ መመሪያ አለ። ይሄ አንዱ ግብአትና አቅርቦታቸውን አሻሽሏል። ሌላው ገበያ ውስጥ ያላቸውን ድርሻ ማሻሻል ነው። እንደ ማንኛውም ተወዳዳሪ ገበያ ውስጥ በነጻነት መወዳደር እንድጠበቀው ነው። ግን የሀገር ውስጥ ምርትን ማበረታታት የሀገርን ደህንነት ከማስጠበቅና ያለው ዘላቂ ኢኮኖሚ እድገትን ከማረጋገጥ አንጻር ያለው ፋይዳ በጣም ትልቅ ስለሆነ ገበያ ውስጥ ያላቸውን ተወዳዳሪነት ለማሳደግ የገበያ ውስጥ ያላቸውን ድርሻ ህጎቻችንና አሰራሮቻችን አይተን እነሱን ከሌላ አቅራቢዎች ጋር ማወዳደር እርስ በርስ ማወዳደር የሚያስችል
የመመሪያ ነው ያዘጋጀነው። በዚህ አመት ለምሳሌ ብቻቸውን ሀገር ውስጥ ያሉ ምርቶች ከ93 በላይ የተለያዩ ህክምና መድኃኒቶችን ያመርታሉ። ህክምና መሳሪያዎችን ጨምሮ ወደ 107 አካባቢ ምርቶችን በራሳቸው እርስ በርስ ተወዳድሮ ለመንግስት እንዲያቀርቡ ማድረጋችንና እችን ቅድም ያልኳትን 55% ያህል የውጭ ምንዛሬ በልዩ ሁኔታ እንዲያገኙ ስላደረግን አምና የነበረን 8% ድርሻ ነበራቸው አምና፣ ዘንድሮ አመት ግን 36% ድርሻ እንዲኖራቸው ማድረግ የቻልንበት ሁኔታ አለ። አሁን ባለበት ሁኔታ እንግዲህ ግብአት እያስገቡን ስለሆነ የገበያ ትስስርን ፈጥሮ ስራ ውስጥ የገቡ ስለሆነ የተወሰኑ ምርትን በአቅም ልክ ያላመረቱ ምርታቸው ላይ አቋርጦ የነበሩት አሁን የተሻለ እያመረቱ ያለ መሆኑን ነው እየተከታተልን ያለ ነው። ቀጣይ ጤናችን በምርታችን በሚል መሪ ሀሳብ ኤግዚቢሽን እየተዘጋጀ ይገኛል። ይህንን ካለን ሰዓት አንጻር አጠር አድርገው ምን እንጠብቃለን ከዚህ ኤግዚቢሽን የሚለውን እስቲ ያስረዱ። በጣም አመሰግናለሁ። ቅድም ያነሳናቸውን ተግዳሮቶችና ምቹ ሁኔታዎችን በደንብ ተረድቶ የዘርፉን አምራችነት ለማሳደግ ሰኔ 15 እስከ 20 ጤና ሚኒስትሪ ከዘርፉ አምራች ማህበራት ጋር በጋራ በመሆን የአገር ውስጥ ሕክምና እና ግብአት ምርትንና ኢኖቬሽን የሚያበረታታ ኤግዚቢሽን ነው የምናደርግ ያለው። በዚህ ኤግዚቢሽን የምንጠብቀው አምራቾች እርስ በርስ የሚተሳሰሩበት የሚታወቁበት፣ በግብአትና በቴክኖሎጂ የሚተሳሰሩበት እድል መፍጠር ነው። ሌላው ሀገር ውስጥ የሚመረቱ ምርቶች ምንድን ናቸው የሚለውን የምናስተዋውቅበት መድረክ ነው። ሌላው ደግሞ ምርቱ ሲመረት ጠንካራ የሆነ የቁጥጥር ስርዓት የሚያስፈልገው ስለሆነ ያሉን የቁጥጥር ስርዓቶች ምን ያህል ጠንካራ ናቸው፣ በዛ ቁጥጥር ውስጥ የሚመረተው ምርት ብንጠቀም ምን ያህል ጤናችን ላይ ያለው ድርሻ ምን ያህል ያደገ ነው የሚለውን ነገር የምናሳውቅበትና ቴክኖሎጂ ያስፈልጋል፣ ኢኖቬሽን ያስፈልጋል ዘርፉ። ስለዚህ የተለያዩ ጥናት፣ ምርምር፣ ፈጠራ ስራዎች አሉን። እነዚህ ፈጠራ ስራዎችን የምናሳውቅበት፣ ገበያ ትስስር የምንፈጥርበት፣ አጠቃላይ አገር ውስጥ ያለውን የመድኃኒት ምርት እድሎችን እና የኢንቨስትመንት ምቹ ሁኔታዎችን ለአምራቹም ለተጠቃሚውና ለኢንቨስተሮች ጭምር የምናስተዋውቅበትና የተሻለ ያሉ ተግዳሮቶችን ፈተን አሁን ያሉ አምራቾች በአቅማቸው ልኩ እንዲያመርቱ ማድረግ ተጨማሪ ኢንቨስትመንት የምንስብበት መድረክ እንዲሆን ነው ኤግዚቢሽኑን እንግዲህ አዲስ አበባ ሚሊኒየም አዳራሽ ከሰኔ 15 እስከ 20 ለማካሄድ አቅደን እየሰራን ያለ ነው። በጣም እናመሰግናለን ፍሬህይወት አበበ የጤና ሚኒስትር ዴታ ለጊዜዎት እጅግ አድርገን እናመሰግኖታለን። መልካም ቀን ይሁንልዎት። እኔም አመሰግናለሁ።